ውስጥ የሚገኙ ቅባት ንጥረ ነገሮች ናቸው። ቅባትነት ያላቸው ንጥረ ነገሮች ናቸው። እነዚህ ያው በኖርማል በሬንጅ ውስጥ ወይም ደረጃ ውስጥ ሲኖሩ ጠቃሚና የሆኑ ንጥረ ነገሮች ናቸው። ኮሌስትሮል በሰውነታችን በሚኖርበት ሰዓት ያው እንደ ኃይል ነው የምንጠቀምባቸው። በተለይ የስኳር ማነስ ወይም ችግሮች በሚኖርበት ሰዓት ሰውነታችን ያንን እንደ ኃይል ማመንጫነት ይጠቀምባቸዋል። በዓለም አቀፍም የምንጠቀምባቸው አራት ኮሌስትሮች ነው ቼክ ማድረግ ያለብን። ቶታል ኮሌስትሮል የሚባል አለ፣ ጠቅላላ ኮሌስትሮል፣ ኤልዲኤል ኮሌስትሮል የሚባል አለ እና ትራይግላይሰራይድ የሚባል አለ። ሌላኛው ደግሞ ኤችዲኤል ኮሌስትሮል የሚባል አለ። ከአራቱ ኤችዲኤል የመጨረሻዋ ጠቃሚ ነች። ስራዋ እነዛን ትርፍ የሆኑ ኮሌስትሮሎችን አጓጉዛ ወደሚቃጠሉበት ወደ ጉበታችን ማጓጓዝ ነው እና እጇ ጠቃሚ ነች። በምታንስበት ሰዓት ያው ለነዛ ይጨምሩና ለተጋላጭነት ያደርጉናለን። ለተለያዩ ህመሞች የልብ ሀርት አታክ የምንለው አለ፣ ወይም የልብ ቧንቧ መጥበብ ጠቦም የደም ስሮቹ ኦክሲጅን መጠኑ እየቀነሰ ለመሞት የሚያጋልጡ ደረጃ ሊያደርስ ይችላል። እንደገና ደግሞ የስትሮክ የሚባለው ሊያመጣብን ይችላል። እሱም እንትን ስትሮክም ሊያመጣ ይችላል። እነዚህ ነገሮች ያመጣሉ። ሌሎችም የኩላሊት ህመም ሊያመጣ ይችላል። በአጠቃላይ አቴሮስክሌሮሲስ ዲዚዝ ምን እንላቸው ማለትም በደም ስር ላይ የመጋገር ተጋግረውም የማጥበብ በሁለተኛው የደም ስራችን ክፍል ነው አልፎ ገብተው ደም ስር ትላልቅ ደም ስሮች ላይ በተለይ ይጋገራሉ። አሁን ቶታል ኮሌስትሮል ኖርማን የምንለው ከ200 በታች መሆን አለበት። ከ200 እስከ 140 ያው ኦፕቲማል ነው የሚባለው፣ ደህና ነው እንደማለት ነው። ነገር ያ ደረጃ ህክምና ያስፈልገው። ከ240 በላይ በሚሆንበት ጊዜ መታከም አለበት። ያው በመድኃኒቶችም በተለያዩ ላይፍ ስታይል መሆን አለበት። ሌላኛው ኤልዲኤል ኮሌስትሮል የምንለዋል፣ ሎ ዴንሲቲ ላይፕሮቲን የሚባለው ዝቅተኛ ነው። እሱም መጥፎ ኮሌስትሮል ነው። እሱም አሁን ከ130 በላይ ከሆነ መታከም አለበት። በተለይ ስኳር ካለበት ህመምተኛው ስኳር ካለበት ስኳሩ ይሄ ኤልዲኤል ኮሌስትሮል የምንለው ከመቶ በታች ቢሆን ተመራጭ ነው። ካልሆነ ደግሞ ስኳር ለሌለባቸው እስከ 190 ድረስም ኤልዲኤል ኮሌስትሮል የምንለው ቶለሬት ይደረጋል። ከዛ በላይ ግን ከሆነ ማከም አለብን። ትራይግላይሰራይድ የምንለው ብዙን ጊዜ በጣም ከፍ ካለ ነው የምናክመው። ከ500 በላይ እንደዚህ ከሆነ ነው ብዙ ጊዜ ለልብ ህመምም ለስትሮክም አያጋልጥም። በጣም ከፍ ባለ ቁጥር ሌሎች ህመሞችን ስለሚያመጣ እሱንም እናክመዋለን። ኤችዲኤል ኮሌስትሮል ደግሞ የምንለው ከቀነሰ እሱን ማከም አለብን። በተለይ ለወንድና ለሴት ይለያል። ሴት ከ50 በታች ለወንድ ደግሞ ከ40 በታች በሚሆንበት ጊዜ እሱን እናክመዋለን። ኮሌስትሮል መጨመር ዋነኛነት እንትን የሚለው በዋነኛነት የአመጋገብ ሁኔታ ነው። አመጋገብ ቅባትነት ያላቸው ምግቦችን እንዲሁም በተለይ የእንስሳት ተዋጽኦ የሆኑት እንደ ቅቤ እና ደግሞ ጮማ እነዚህ ነገሮች በምንመገብበት ሰዓት ነው። አልፎ አልፎም አንዳንድ ከእጽዋት የምናገኛቸው እነ ፓልም ኦይል ምናምን የመሳሰሉት ነገር ውስጥ እነዚህ አላስፈላጊ የሆኑ እንትኖች ቅባቶች ስለሚኖሩ እነዚህ ሊጨምሩ ይችላሉ። ሌላ አንዱ በተጨማሪም እንደ ተፈጥሮ ሊከሰት ይችላል። በተፈጥሮ ማለት በዘር የሚተላለፍ ያው ማስወገድ ሲኖርበት ሰውነታችን ሳያስወግድ በሚቀርበት ሰዓት ሊከሰት ይችላል። ከመጠን በላይ ከፍ በሚሉበት ሰዓት በመጀመሪያ የእነዚህ ሄልዚ የምግብ አመጋገብ ጤናማ የአመጋገብ ሁኔታ ህብረተሰባችን እንዲያዘወትሩ እናደርጋቸዋለን። መርምረን
ኮሌስትሮላቸው ከፍ ያለ ከሆነ እንደ ዝርዝራቸው ሁኔታ ይለያል። ከፍ ያሉ ከሆኑ ጤናማ የአመጋገብ ሁኔታ እንዲያዘወትሩ እንነግራቸው መነገር አለበት። ሌላ ደግሞ ኤክሰርሳይዝ ማድረግ አለባቸው። እንደ ሁኔታው ለምሳሌ ቀለል ያሉ ኤክሰርሳይዞች በሳምንት በየቀኑ 30 ደቂቃ፣ በሳምንት ደግሞ እስከ 150 ደቂቃ ያህል እንቅስቃሴዎችን ማድረግ አለባቸው። ከበድ የሚሉ ደግሞ ኤክሰርሳይዞች የሚሰሩ ደግሞ ግለሰቦች እስከ 75 ደቂቃ በሳምንት ያህል ኤክሰርሳይዝ ማድረግ አለባቸው። በአመጋገብ ሁኔታ በምናይበት ጊዜ ያው አትክልቶችን ማዘውተር፣ አሳዎችን፣ እነዚህ ነገሮችን ወተትን በሚጠቀሙበት ሰዓት የቅባቱ የወጣ ወተት መጠቀም አለባቸው። አንድ ላይ የተደባለቀ ወተት ወይም እርጎ ምናምን ሳይሆን ቅባቱ ወይ ቅቤው ተነጥሎ የወጣ ወተቶችን ቢጠቀሙ ይሻላል። ከዛ በተረፈ ግን እንደ ደረጃው ሁኔታና እንደ አስፈላጊነቱ ሁኔታ ለምሳሌ የልብ ህመም ያመጣል በምንልበት ሰዓት እንደዚህ ሪስኮች ያሉት ስኳር፣ የሚያጨስ ግፊት፣ ሰውነታቸው ወፍራም የሆኑ ሰዎች፣ እነዚህ ክብደታቸው ከፍ ያሉ ሰዎች ወይም ኦቤሲቲ ያላቸው ሰዎችን እንደ ሁኔታው አይተን እንደ መጠኑ ሁኔታ አይተን መድኃኒቶች አሉ።